ከዕለታት አንድ ቀን በውቅያኖስ በታች ባለ በአስገራሚ መንግስት ውስጥ ጄድ የተባለች ቆንጆ ሚርሚር ልዕልት ትኖር ነበር። እድሜዋ 18 ሲሆን አባቷ ያስተዋወቃትን መልከ መልካም ልዑል ከማግባት ይልቅ ይልቁንም እምቢ ብላ አልፈልግም በማለት ተወቻቸው። ይህ ነገር ደግሞ የባህሩ ንጉሥ በጣም አሳሰበው፣ አስጨነቀውም። አንድ ቀን ንጉሡ ሴት ልጁ ጃክ ከተባለ ችሎታ ካለው ሜርሜድ ወታደር ጋር ፍቅር እንደያዛት ገባው። የባህሩም ንጉሥ በጣም ተቆጣ። በግንኙነታቸውም ደስተኛ አልነበረም። ጄድ፣ አንቺ በጣም ብዙ ያጩሽን ሰዎች በዚህ ተራ ሜርሜድ ወታደር ምክንያት አልፈልግም ብለሻል። አልስማማም። አባቴ፣ ምንም ጃክ ወታደር ቢሆንም እርስ በርሳችን ግን በእውነት እንዋደዳለን። እባክህ አብረን እንድንሆን ፍቀድ። ክቡርነቶ፣ እባክዎ ይስማሙ። በቻልኩት አቅም ሁሉ ጄድን እንደምወዳትና እንደምጠብቃት ቃል ገባለሁ። ስለምን እንደምታወራ አታውቅም። የፈለገውንም ያክል ብትዋደዱ ጄድ ማግባት ያለባት ከንጉሳዊ ቤተሰብ የሆነ ልዑል ነው። አለበለዚያ የኬቫርግ ማን እውነት ይሆናል። ምን ማለት ነው? በፊት ይህን ሚስጥር ያልነገርኩሽ እንደምትፈሪ ስለማስብ ነው። አሁን ግን እውነቱን መናገር አለብኝ። ለካስ ከ18 ዓመት በፊት በጄድ ደስተኛና ቆንጆ እህት የቀናችው ጠንቋያ ኬቫ በልደት በዓሏ ዝግጅት ላይ መታ ነበር ከመጥፎ ሀሳቧ ጋር። ኦ ቆንጆ ልዕልት፣ ወደፊት የሚሆነውን አውቃለሁ። ጎበዝ ልዕልት ትሆኛለሽ። ያንቺንም እጣ ፈንታ ለመቀበል ፈቃደኛ ስላልሆንኩ ላቋርጠው እፈልጋለሁ። ምን እያደረግሽ ነው? ይህን ምርቃት ነው የምሰጥሽ። 18 ዓመትሽ ላይ ከንጉሳዊ ቤተሰብ ያልሆነ አንድ ልዑል ወይም ሜርሜድ ካላገባሽ በእኔ በረዶና የጨለማ ጭስ ለዘላለም ይቆለፍብሻል። ሀሀሀ ከዛንም ጀምሮ እርግማኑን ለማንሳት የተከበረ ቤተሰብ ያለው ሜርሜድ ወይም ልዑል እየፈለግኩልሽ ነበር። አይሆንም አባቴ። ይህን ከማድረግና ከመፍራት ይልቅ እጣ ፈንታችንን ለመወሰን መፋለም አለብን። ደደብ ልጅ ኬቫ የመጨረሻ ጠንካራ ጠንቋይ ነች። በዚህ ውቅያኖስ ውስጥ እኛ እሷን አንችላትም። እንደዚህ ባለመታዘዝ የምትቀጥይ ከሆነ ሁለታችሁንም አለቃችሁም። ይህን ካለ በኋላ የባህሩ ንጉሥ ጄድን በክፍል ውስጥ ቆለፈባት። ጃክንም ወደ እስር ቤት ወሰደው። ይሁንና ጄድ በማንም ሰው የታቀደላትን እጣ ፈንታ ባለመቀበሏ እናም ካስማቱ ያረፋ ኳስ ለማምለጥ ትሞክር ነበር። ጃክንም ከእሷ ጋር እርግማኑን ለማንሳት መንገድ ለመፈለግ አገኘችው። ወዴት እንደሚሄዱም በማያውቁበት ጊዜ አንድ ትንሽ ዶልፊን አገኙ። እሱም እርግማንን ሁሉ ማንሳት የሚችል አስማት ያላትን ያረጀች ሜርሜድ ይፈልግ ነበር። ለሁሉም ሰው ምኞቱን፣ ለዶልፊኑም የብርሃኑን ኃይል የምትሰጥ ነበረች። ጄድና ጃክም ይህን ሲሰሙ ዶልፊኑን አቅጣጫ ጠየቁት። ብዙ ባህርንም አቋረጡ። በመጨረሻም ለጄድ 18ኛ ዓመት ልደት አንድ ቀን ሲቀረው የቆየችዋን ሜርሜድ መኖሪያ አገኙ። ከዚያም ጄድ ስለ እርግማኑ ሁሉንም ነገር ነገረቻት። ከእሷ ላይ ልታነሳላት እንደምትፈልግም ነገረቻት። ስለዚህ አንቺ እርግማኑን ማንሳትና ከዚህ ወጣት ልጅ ጋር ቀሪዎትሽ መኖር ትፈልጊያለሽ። ይህ ቀላል ነው። እናንተ ሁለታችሁ አንዳችሁ በአንዳችሁ ላይ እጃችሁን ጫኑ። እኔ አስማቱንም ሳደርግ አይናችሁን ጨፍኑ። ጄድና ጃክም ይህን ለማድረግ ተስማሙ። በድንገትም እነሱ የሆነ ነገር ሰውነታቸውን ሲያጠብቅ ተሰማቸው። አይናቸውም እንደጨፈኑ የጨለማው አስማት ቀለበቶች እንደነበሩ አስተዋሉ። ለካስ ይህች አሮጊት ሜርሜድ ኬቫ ነበረች። የመራቸው ዶልፊንም የእሱ አገልጋይ ነበር። አንቺ ኬቫ ነሽ እንዴ? የጨለማው አጠንቋይ እኔን የረገምችኝ አንቺ ነሽ? አባቴም ተናግሯል። እንሂድ። በፍጹም አሁን ልዕልቷ በእኔ እጅ ላይ ወድቃለች። ትንሽ ጠብቁ። የዛ ዓመት እርግማን አሁን እውነት ይሆናል። በእኔ የጨለማ አስማት ለዘላለም ትሰምጣላችሁ።
አይሆንም፣ ጄድ ላይ ይህን እንድታረጊ አልፈቅድልሽም። ይህንም እንዳለ ጃክ ሻርኩን ወደ ጠንቋ ኬቫ ገፈተረው። ኬቫም እጅግ ተደነቀች። በድንገትም ወደ አስማታዊ ቀለበቶቹ ተኩሳ እንዲጠፉ አደረገች። ጄድና ጃክም መርዙን ለማጥፋት በፍጥነት ዋኙ። ነገር ግን ኬቫ ወደ ኋላ ልትጎትታቸው ሞከረች። ኦ አይሆንም፣ እነሱ የበረዶና የእሳት ኃይለኛ አስማት አላቸው። ከዚህም በኋላ እኔ የእነሱ ጠላት መሆን አልችልም። ይሁንና ጄድና ጃክ የተቀበሉትንና የተቆጣጠራቸውን ኃይል አላወቁትም። ምን እየሆነ ነው ያለው? እኔ እንዴት የበረዶ አስማት ልሰራ ቻልኩ? እንዴት ስላቁመው? ጄድ ተረጋጊ። ጄድም የበረዶውን አስማት መቆጣጠር እንዳልቻለች ባየች ጊዜ ኬቫ መቆጣጠር እንደማትችል እርግጠኛ ሆነች። ጠንቋያም ጄድ በድንገት በፈጠረቻቸው የበረዶ መስመሮች ላይ አስማትን ያለማቋረጥ ለቀቀች። ወደ እሷም ተመልሰው ሄዱ። ጄድም ተጨንቃ እጇን ለመከላከል አነሳች። ነገር ግን አሁን የእሷ የበረዶ ኃይሎች ከቁጥጥር ውጪ ናቸው። እንደ ድል ሆኖ የበረዶ መስመሮቹ በጃክ በሰዓቱ ቆሙ። የሜርሜድ ወታደር ስለሆነም ጃክ በቀላሉ የእሳቱን ኃይል መቆጣጠር ችሏል፣ ግን ሙሉ ለሙሉ አልነበረም። ኬቫም በትልቅ ግግር በረዶ እነሱን በምታጠቀበት ጊዜ ጃክም ሊቆጣጠረው አልቻለም። በልቡም ላይ ሳያስተውለው ተመታ። ጃክ ደህና ነህ? ከአንተ ጋር ለመፋለም የቻልኩትን ሞክራለሁ። ከዛንም በኋላ ሁለቱም ኬቫን ለማጥቃት በእሳትና በበረዶ ኃይላቸው ተነሱ። ይሁንና ኬቫም የእነሱን ኃይል ለመቋቋም ጥንካሬ ነበራት። ልዕልት ጄድ፣ ምንም እንኳን ሁለታችሁ በዚህ ውቅያኖስ ውስጥ ኃይለኛ የበረዶና የእሳት ኃይል ብትይዙም በመጨረሻም እናንተ በቃ ተራ ሰው ትሆናላችሁ። ሁለታችሁ በፍጹም እኔን ማሸነፍ አትችሉም። ደስተኛም ህይወት በፍጹም አይኖራችሁም። ሃሃሃ ዲያና፣ ጄድ ቀንና ጠንካራ ነች። እኔና እሷ አንቺ እንደምናሸንፍሽ አምናለሁ። ልክ ነው። ዛሬም እንኳን ባንቺ እርግማን ብጎዳም እኔና ጃክ እጅ አንሰጥም። እንዴት ጎበዝ ናችሁ! ሁለታችሁ በጣም የምትዋደዱ ከሆነ በበረዶና በእሳት አንድ ላይ ታሰሩ። የኬቫን የጨለማ ኃይል እየተቋቋሙ ጄድና ጃክ እስካሁን እጅ አልሰጡም። አንድ ላይም ሆኖ እሷን ለማሸነፍ እየሞከሩ ነበር። በነበራቸውም የፍቅር ኃይል የበረዶና የእሳት ኃይላቸው ታደሰ። ኃይለኛም አስማት ፈጥሮ ኬቫን ጣላት። አይሆንም! ምን እየሆነ ነው ያለው? አይሆንም! በመጨረሻም ጄድና ጃክ አሸንፈው ኃይላቸውን ተቆጣጠሩ። ይሁንና ለመደሰት ብዙም ጊዜ አላገኙ። ጃክ በድንገት ወደቀ፣ ምክንያቱም በልቡ ላይ የነበሩት የበረዶ ኃይል በሁሉም ሰውነቱ ተንሰራፍተው ነበር። ጃክ ሰውነት በጣም ቀዝቅዟል። ከኬቫ ጋር ስንፋለም በእሷ አስማት ተመታሃል ማለት ነው። የእሳቱን ኃይል ተጠቅሜ አስማቱን ለመቆጣጠር ብሞክርም ግን አልቻልኩም። እንደማስበው ከዚህ በላይ መቋቋም አልችልም። ይሁንና አንቺን ጠብቄሻለሁ፣ በአንቺም ተወድጃለሁ። አሁን መሄድ ቢኖርብኝም እንኳን ምንም ጸጸት ግን የለኝም። አይሆንም! ጄድም የጃክን የቀዘቀዘ ሰውነት በኃይል ይዛ ሳመችው። በዚህም ጊዜ ስትስመው ሙቀት ያለው ኃይል ተሰራጨ። ከጃክም የእሳት ኃይል ጋር ተደባልቆ የበረዶን አስማት ሰበረው። አስማቱም ከጠፋ በኋላ ጃክ በደስታ ነቃ። በደስታም ሁለቱ ተቃቀፉ። ኬቫ እንደተሸነፈችም በመናገር ለባህሩ ንጉሥ ደስታ ጥሩ ዜና ይዘው ተመለሱ። ከዛንም ወዲያው ጄድና ጃክም በፍጥነት በ18ኛ ዓመት ልደቷ ላይ ተጋቡ። በመንግስት ውስጥ ካሉ ሁሉም ሰዎችን ምርቃትን ተቀበሉ። የጋብቻ ቀለበትም ሲለዋወጡ የብርሃን ጨረር ከበባቸው። እርግማኑም ከጄድ ላይ ሙሉ ለሙሉ እንዲነሳ አረዳቸው። የአሁኑ ብርሃን የኬቫን እርግማን እንድናነሳ አረዳን። ግን ለምን? ጄድ፣ ምናልባት ምክንያቱም እኛ ስለተጋባን እኔ ልዑል ሆንኩኝ ማለት ነው። ልክ ነው። አንተ ልዑል ስለሆንክ የኬቫ እርግማን ሙሉ ለሙሉ ተነስቷል። ከዛን ጀምሮም በደስታ መኖር ጀመሩ።